ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ስሪንጋ ዩቲዩብ ቻናል ነው። አወል ስሪንጋ ዩቲዩብ ቻናል ዘውትር ስለ ግብርና የሚያወራ በአገራችን ብቸኛው የግብርና ዩቲዩብ ቻናል ነው። አወል ስሪንጋ ዩቲዩብ ቻናል ስለሆነም አወል ስሪንጋ ዩቲዩብ ቻናልን በግብርና ላይ ትኩረት የምታደርጉ ስለ ግብርና መስማት የምትፈልጉ እናንተ ብቻ ሰብስክራይብ እንድታደርጉ ነው የሚፈለገው። ምክንያቱም የሚነገረው የሚተዋወቀው ሁሉ ስለ ግብርና ብቻ ስለሆነ ስለሆነም አወል ስሪንጋ ዩቲዩብ ቻናልን ሰብስክራይብ በማድረግ ላይክ በማድረግ ሼር በማድረግ እንደዚሁም ደግሞ ኮሜንት በመስጠት ቻናሉ እንዲጠናከር የበኩላችሁን አስተዋጽኦ አበርክቱ ይላል አወል ስሪንጋ ዩቲዩብ ቻናል። ዛሬ ይዤላችሁ የመጣሁት ስለ ታላቅ ድንቅ ሳይንቲስት በታላቋ አሜሪካ ክብር የተሰጣቸው ታላቁን ፕሮፌሰር ገቢሳ እጀታን የሚመለከት ነው። መረጃውን ያገኘሁት ከቤንሻንጉል ጉምዝ ግብርና ቢሮ የፌስቡክ ፔጅ ላይ ነው። ጽሑፉ የተዘጋጀው ግን በኢቲቪ አውደሰ ፕሮግራም ላይ ተዘጋጅቶ በነበረ ጽሑፍ ነው ያገኘሁት። የዓለም ሎሬት ፕሮፌሰር ገቢሳ እጀታ ከኦሎንኮሚ እስከ ነጩ ቤተ መንግስት የሚል ርዕስ ተሰጥቶታል። ለብዙዎች አርያ ስለሚሆኑ አንድ ታላቅ ኢትዮጵያዊ ተመራማሪ ህይወት ይዤላችሁ ቀርቤያለሁ። እሳቸውም እንዳልኳችሁ የዓለም ሎሬት ፕሮፌሰር ገቢሳ እጀታ። ባገኟቸው መድረኮች ሁሉ ስለ ኢትዮጵያ በተለይም የእውቀትን ጎዳና ስላሳዩቸው እናታቸው አውርተው አይጠግቡም። ፕሮፌሰር ገቢሳ ሚሊዮኖችን ከረሃብ ያወጣ የምርምር ውጤት ባለቤት፣ በዚህም በርካታ ሽልማቶችን ያገኙ ናቸው። የህይወት ልምዳቸውን እንዲያካፍሉ በርካታ መድረኮች ተጋብዘዋል። ስኬት በድካም እንጂ በአቋራጭ እንደማይገኝ የህይወት ጉዟቸውን ዋቢ አድርገው ይመክራሉ። ፕሮፌሰር ገቢሳ ለሰው ልጆች ሁሉ መልካም ለመስራትና ሰዎችን ከችግር ለማላቀቅ መታተር ቀዳሚ ዓላማቸው እንደሆነ ይናገራሉ። ፕሮፌሰር ገቢሳ የዓለም ምግብ ዋስትናን ለማረጋገጥ በሰሩት ስራ በዓለም መድረክ ስማቸውንና የሀገራቸውን ስም ያስጠሩ ጸሐፊ፣ አርታኢ፣ መምህር፣ አማካሪ፣ ተመራማሪና የዓለም ሎሬት ናቸው። ፕሮፌሰር ገቢሳ እጀታ የዓለም ሎሬት ፕሮፌሰር ገቢሳ እጀታ እንደ አውሮፓውያን አቆጣጠር በ1950 ከአዲስ አበባ በስተምዕራብ 62 ኪሎ ሜትር ርቀት ላይ በምትገኘው ኦሎንኮሚ በምትባል ትንሽዬ መንደር ተወለዱ። እናትና አባታቸው በልጅነታቸው በመለያየታቸው ትንሹን ገቢሳን አሳድጎ ለቁም ነገር የማብቃት ኃላፊነት በእናታቸው ሞቱ አያኖ ላይ ወደቀ። እኒያ ባለ ራዕይ እናትም ኃላፊነታቸውን በሚገባ ተወጥተው ታላቁን ሰው ለዓለም አበረከቱ። በአካባቢያቸው በሚገኘው ቤተክርስቲያን ፊደል ቆጥረው እስከ ድቁና ደርሰዋል። አንደኛ ደረጃ ትምህርት ቤት በአካባቢያቸው ስላልነበረ 20 ኪሎ ሜትር በእግራቸው ተጉዘው ተከታትለዋል። ሁለተኛ ደረጃ ትምህርታቸውን በጅማ የግብርና ቴክኒክና ሙያ ኮሌጅ የተከታተሉ ሲሆን የመጀመሪያ ድግሪያቸውን በእጽዋት ሳይንስ ከሐረማያ ኮሌጅ በ1973 ዓ.ም በከፍተኛ ውጤት አጠናቀዋል። ፕሮፌሰር ገቢሳ እንደ አውሮፓውያን አቆጣጠር በ1974 አሜሪካ ሀገር ወደሚገኘው ፐርድ ዩኒቨርሲቲ በማምራት በ1978 መጨረሻ ሁለተኛና ሶስተኛ ዲግሪያቸውን በእጽዋት ሳይንስና ዘረመል ምህንድስና አግኝተዋል። የድህረ ምረቃ ትምህርታቸውን እንዳጠናቀቁ ወደ አፍሪካ ተመልሰው ለአምስት ዓመታት አገልግለዋል። ወደ አፍሪካ ከተመለሱ በኋላ ወደ ሱዳን በመሄድ ማሽላ ላይ ምርምራቸውን የቀጠሉ ሲሆን በምርምራቸው ድንቅና በሽታን መቋቋም የሚችሉ የማሽላ ዝርያ ለዓለም ማህበረሰብ ማበርከት ችለዋል። ይህ ያገኙት የማሽላ ዝርያ
በ150 ጥፍ ምርታማነትን የሚጨምር ሲሆን በዚህ ምርምራቸው ባስገኙት ውጤትም ኢትዮጵያን ጨምሮ ከ5 ሚሊዮን በላይ ለሚሆኑ አፍሪካውያን የምግብ ዋስትናን ማረጋገጥ ችለዋል። ጥናታቸው በዚህ ሳያበቃ በአፍሪካ ምርታማነትን በ40% የሚቀንሰው ስትራይጋሚ ባለውን ጥገኛ አረም መቋቋም የሚችል የተሻሻለ የማሽላ ዝርያን ኢትዮጵያን ጨምሮ ለ12 አፍሪካ ሀገሮች አቀርበዋል። ከዚያም ወደ ፐርዱ ዩኒቨርሲቲ ተመልሰው ጥናትና ምርምራቸውን ቀጠሉ። ላለፉት 40 ዓመታት በፐርዱ ዩኒቨርሲቲ ያገለገሉት የዓለም ሎሬት ፕሮፌሰር ገቢሳ አጀታ ዩኒቨርሲቲው አሉኝ ከሚላቸው ተመራማሪዎችም አንዱ ናቸው። ከ200 በላይ የጥናት ጽሑፎችን ለህትመት ያበቁ ሲሆን እንደዚሁም ደግሞ የአራት መጽሐፍቶችን እና የአርት ኦት ስራ ሰርተዋል። በቅርቡ ደግሞ የዓለም ሎሬት ፕሮፌሰር ገቢሳ አጀታ ከአሜሪካው ፕሬዝዳንት ጆ ባይደን ብሔራዊ የሳይንስ ሜዳሊያ ተሸልሟል። ሽልማቱም አገሪቱ ለሳይንቲስቶች የሰጠችው ከፍተኛ እውቅና ነው። በስነ ስርዓቱ ላይ የተገኙት የፐርዱ ዩኒቨርሲቲ ፕሬዝዳንት መንግ ቻንግ ስለ ዓለም ሎሬት ፕሮፌሰር ገቢሳ ሲናገሩ ፕሮፌሰር ገቢሳ አጀታ በዓለም ላይ ካሉ ተጽዕኖ ፈጣሪ የጄኔቲክስ ሊቃውንት ውስጥ አንዱና ዋነኛው ናቸው። በምግብ ዋስትና ምርምር በፐርዱ ዩኒቨርሲቲ ድንቅ መሪም ናቸው። ለሁሉም ተመራማሪዎች የጽናት አርያ ናቸው ሲሉ ገልጸዋቸዋል። የዓለም ሎሬት የፕሮፌሰር ገቢሳ አጀታ አስተዋጽኦችን እንደው በጥቂቱ ለመግለጽ ያህል ቀደም እንደተጠቀስኩላችሁ የስትራይጋን የሚቋቋም የማሽላ ዝርያን ማውጣት የመጀመሪያው ሲሆን ይህም ያው ስትራይጋ እንደምታውቁት የተባለው አደገኛ ጥገኛ አረም እንደ ማሽላ፣ በቆሎና ሩዝ ያሉ ሰብሎችን የሚያጠቃ ጥገኛ አረም ሲሆን ፕሮፌሰር ገቢሳም ይህን ጥገኛ አረም የመቋቋም አቅም ያላቸው የማሽላ ዝርያዎችን በማውጣት በተለይ የማሽላን ምርትና ምርታማነትን ከፍ በማድረግ የብዙ አርሶ አደሮችን ተጠቃሚነት ከፍ ያደረገ ስራ ሰርተዋል ፕሮፌሰር ገቢሳ። ሌላኛው አስተዋጽኦአቸው ድርቅን ተቋቋሚ የሆኑ የማሽላ ዝርያዎችን ማውጣት። በቆላና ከፊል ቆላማ በሆኑ የዝናብ እጥረት ያለባቸው አካባቢዎች የሚኖረውን ድርቅ የሚቋቋሙ የማሽላ ዝርያዎች በማውጣት በከፍተኛ ደረጃ የምግብ ዋስትናን ለማረጋገጥ የሚደረገውን ጥረት እያገዙ ያሉ ድንቅ ስራዎችን ሰርተዋል ፕሮፌሰር ገቢሳ። ሌላው ይህ ከምግብ ንጥረ ነገርን ከማሻሻል አኳያ ነው። ፕሮፌሰር ገቢሳ የተለያዩ የማሽላ ዝርያዎችን ከማውጣት ባሻገር የማሽላ የምግብ ንጥረ ነገር ይዘትን ጄኔቲካሊ በማሻሻል በተለይ የፕሮቲን ይዘቱን በመጨመር ከማሽላ የሚገኘውን የጥቅም ከፍ ያደረገ ስራ ሰርተዋል። ሌላው የግብርናና ኢኮኖሚያዊ ልማትን በማጎልበት ሂደት ላይም እንደዚሁ ግሉህ አስተዋጽኦ አበርክተዋል ፕሮፌሰር ገቢሳ። ፕሮፌሰር ገቢሳ በምግብ ዋስትና እና ዘላቂ ግብርና ውስጥ ያሉ ተፈታታኝ ሁኔታዎችን ለመግታት በምርምርና ፈጠራ ስራዎች ላይ ትኩረት በመስጠት በፕሮጀክት እንዲታገዙ ከፍተኛ አስተዋጽኦ አበርክተዋል ፕሮፌሰር ገቢሳ። እንግዲህ እነዚህ በጣም ከሚሰሯቸው ውስጥ ጥቂቶቹን እና ዋናኛዎቹን ለመግለጽ ያህል ነው እና እነዚህ አስተዋጽኦዎች ያው በግብርና ላይ በተለይም ደግሞ ከሳራ በታች ባሉ የአፍሪካ ሀገራት ውስጥ ማሽላ አስፈላጊ እና ዋና ሰብል በሆነባቸው አካባቢ ትልቅ አዎንታዊ አስተዋጽኦ ያበረከተ ስራ ነው የሰሩት ፕሮፌሰር ገቢሳ አጀታ። ባከናወኑት ተግባርም የምግብ ዋስትናን ለማሻሻል፣ የሰብል ምርትን ለማሳደግ፣ የአካባቢውን አነስተኛ ይዞታ ያላቸው አርሶ አደሮችን ኑሮ ለማሳደግ ከፍተኛ ጥረት አድርገዋል። የእሳቸው ምርምርና ቅስቀሳ ለሰብል ጄኔቲክስ እና ለግብርና ልማት ላበረከቱት አስተዋጽኦም እውቅናና በርካታ ክብርን አትርፎላቸዋል ይለናል። እንግዲህ ዛሬ ስለ ፕሮፌሰር ገቢሳ አጀታ ካገኘሁት
ጥቂቱን ነው እኔ ያልኳቸው የነገርኳቸው እንጂ የእሳቸው አስተዋጽኦ ከሀገር አልፎ አህጉር ከአህጉር አልፎ ዓለም አቀፍ ስፍራ የያዘ ትልቅ ክብር የተሰጠው እና ለብዙ የኢትዮጵያውያን አፍሪካውያን ጥቁር ሳይንቲስቶች አርያ መሆን የሚችሉ ተምሳሌት የሚሆኑ በነጮች ጋር እኩል መቆም የሚችሉ ምርጥ ኢትዮጵያዊ እንደሆኑ ነው ለመግለጽ የሞከርኩት። ስለሆነም እንግዲህ እኛም በዚህ በሀገር ውስጥ ያለን በተለይ ግብርና ላይ ትኩረት አድርገን የምንሰራ የፕሮፌሰር ገቢሳ እጀታን ተሞክሮ አስተዋጽኦ ሼር በማድረግ እኛም የበኩላችንን ጠብ ማድረግ እንድንችል የእሳቸውን አርያ መከተል ይገባል ይላል አወል ስሪንቃ ዩቱብ ቻናል። ስለሆነም ዛሬ እንግዲህ ስለ ፕሮፌሰር ገቢሳ እጀታ ይህን ለማለት ነው ዛሬ ብቅ ያልኩት። ከዚህ በፊት በእንግሊዝኛ የነበረውን አቅርብ ያለው ለፎሬነሮች ብዬ ነው። ዛሬ ደግሞ ለኢትዮጵያ ውስጥ ላሉ አማርኛ ብቻ ለሚሰሙ እንደዚሁም ደግሞ በግብርና ላይ ያሉ አገር ውስጥ ላሉ ተከታታዮቼ በሚመች መልኩ ለማቅረብ ነው ሙከራ ያደረግኩት። እንግዲህ አወል ስሪንቃ ዩቱብ ቻናልን ሰብስክራይብ ማድረግ፣ ላይክ፣ ኮሜንት መስጠት፣ ሼር ማድረግን እንዳይረሱ ይላል። በመጨረሻም እንደተለመደው አወል ስሪንቃ ዩቱብ ቻናል ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።